ስድስተኛው የህዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባ ቀዳሚ ባደረገው አጀንዳው የኢፌዴሪ አስፈጻሚ አካላትን ስልጣንና ተግባር ለመወሰን የቀረበ ረቂቅ አዋጅ ላይ የምክር ቤቱ አባላት ሰፊ ውይይት አድርገውበታል። በረቂቅ አዋጁ በየዘርፉ በሚኖሩ ህጎችና የአሰራር ሂደቶች ላይ አባላቱ አስተያየትና ጥያቄ አንስተው ምላሽ ተሰጥቶባቸዋል። የቆላማ አካባቢዎች ላይ የሚኖሩ የአርብቶና ከፍል አርብቶ አደር አካባቢ ከመሆኑ ጋር ተያይዞ የአርብቶ አደሩና የከፍል አርብቶ አደሩ ህይወት መሬትን ከቦታ ወደ ቦታ በመዘዋወር የሚጠቀሙ የአመራረትና ኗኗር ስልት የሚከተሉ ከመሆኑ ጋር ተያይዞ መስኖ ሲለማ የእነሱ ህይወት የሚለማበት አብሮ ልማቱ አካታች ሆኖ የሚሄድበት ተገቢ ትኩረት ሊያገኝ ይገባል። የመስኖ ልማትም ሆነ በአጠቃላይ ደግሞ አርብቶ አደርና ከፊል አርብቶ አደር የምንላቸውን አካባቢዎች በተጨማሪም በተደጋጋሚ ለድርቅ ተጋላጭ የሆኑ አካባቢዎችን ሁሉ በደንብ ዘርዝሮ ኳሊፋይ ያደረገ መሆኑን ማየት ይቻላል። መስኖን የተመለከተ ግን በሃይላንዱ የተረሳ ይመስላል የሚለውም ለላይ እንዳያችሁ የመስኖ ልማት እንዲስፋፋ ያደርጋል ነው የሚለው። ሀም ሲጀምር የመስኖ ልማት ብሎ ነው የሚጀምረው። በመሆኑም መስኖን በሁሉም አካባቢ የሚለውን ነው ካፕቸር የሚያደርገው። ግን የቆላማ አካባቢ ልማትን የሚመለከቱ ሌሎች ተጨማሪ ስራዎች አርብቶ አደርንም ከፊል አርብቶ አደርንም ጨምሮ እንዳለበት መረዳት ጥሩ ነው። ሌብነትን ያው ሙስና እያልን እናንቆለጳጵሰዋለን። ግን ያንን ከሚቆጣጠሩ ተቋማት አንደኛው የጸረ ሙስናና ስነ ምግባር ኮሚሽን ነው። ይህ ተቋም በ2011 ወጥቶ ከዚህ ቀደም በነበረው አዋጅ ለተከበረው የህዝብ ተወካዮች ምክር ቤት ተጠሪ እንዲሆን ተደርጎ የተደራጀ ነበረ። በብዛት ከስርቆትና ተያያዥ ጉዳዮች የሚንቀሳቀሱ ተቋማት፣ ግዙፍ ተቋማት የሀገር በጀት የሚንቀሳቀሰው በስራ አስፈጻሚ ወይም የማስፈጸም አቅም ባላቸው ተቋማት ነው። ስለዚህ አንድ ተቋም ራሱ ፈጻሚ፣ ራሱ ሌብነት ተቆጣጣሪ ይሁን ማለት ምናልባት ጠቅላይ ሚኒስትሩ በባለ ሲመታቸው የተናገሩትን መልካም ምኞት እውን ለማድረግ የሚያስቸግር ይመስለኛል። በእርግጥ ሙስናና ስነ ምግባር በህገ መንግስት ኢምፕላይ የተደረገ ተቋም አይደለም። በህገ መንግስት የተጠቀሱ ተቋማት ወይም ሪኳየር የተደረጉ ተቋማት በአጠቃላይ ህዝብ ተወካዮች ምክር ቤት ተጠሪ ሆነው የሆኑ ቢሆንም ይህ ተቋም ለተሻለ ውጤታማነት አስፈጻሚው ስር የመጣ ነው የሚሆነው። አሁን በዚህ በአዲሱ አወቃቀር ደግሞ ፍትህ ሚኒስትር ወደሚለው ተመልሷል። የአስፈጻሚ አካላት አቀማመጥ የፍትህ ሚኒስትሩ የፌዴራል ጠቅላይ አቃቤ ህግ ይሆናል ይላል። የሚና መደበላለቅም ጭምር ስለሚኖር አወቃቀሩ እንደገና ቢታይ የሚል የወንጀል ጉዳዮች አቃቢያነ ህግ ዘርፍ ስራ በተለይም የወንጀል ክስ የክርክርና የፍርድ ማስፈጸም ስራዎች የአሰራር ነጻነቱን የሚያስከብር የወንጀል ጉዳዮች ዘርፍ አደረጃጀትና አሰራር እንዲኖረው ይደረጋል። እንዲህ በግልጽ ስለ ውስጥ አሰራር በአዋጅ ላይ እንግዲህ በዚህ መልኩ ተቀምጧል። የዛ አይነት ኮንሰርኖችን አድሬስ ለማድረግ እንደ ሀገራችን ተጨባጭ ሁኔታ ደግሞ ወደፊት ማቹር ያደረጉ ዴሞክራሲዎችና ሌሎች አገራት ወደ ሄዱበት ለመሄድ የሚያስችል መነሻ ወይም የመጀመሪያ እርምጃ ያን ሰብ አርቲክል በደንብ አድርጎ ያስቀምጠዋል። ዓለም አቀፍ ተቋማትም ቢያንስ እስከ 50% ሴቶች በመሪነት መምጣት አለባቸው ይላል። ይህንንም ሚኒስቴር መስሪያ ቤቱ የሴቶችን ተሳታፊነትና ተጠቃሚነት ማረጋገጥ አለበት የሚለውን ማካተት አለበት። ገጽ 6 አንቀጽ 19 በደንብ ያስቀምጣል። የሚያዘጋጃቸው ፖሊሲዎች፣ ስትራቴጂዎች፣ ህጎች፣ የልማት ፕሮግራሞችና ፕሮጀክቶች የሴቶችን፣ የህፃናትን፣ የወጣቶችን፣ አካል ጉዳተኞችና አረጋውያንን ጥቅም የሚያስጠብቅ መሆኑን ያረጋግጣል ብሎ በደንብ ያስቀምጣል። በተጨማሪም እንግዲህ ስፖርትንም የተመለከተ ሆነ ሌሎች የልማት ስራዎችን በየሚመለከተው ዘርፍ ይሄ የወል ስልጣን ሆኖ የተቀመጠ በመሆኑ በዛም ይወሰድ ይሆናል። አባላቱ በግብርና ጉዳዮች ላይ ሰፋ ያሉ ሀሳቦችን ያነሱ ሲሆን ከክልል ጸጥታና የጸጥታ አስተዳደር ጉዳዮች ላይም ሀሳብ አንሸራሽረዋል። ከቅርስና ባህልና ቱሪዝም ዘርፎች ላይም እንዲሁ ተወያይተው ረቂቅ አዋጁን አጽድቀዋል።